ሰምታችኋል? ከአብይ ጀርባ የሚታዩት ኢራን ሰራሽ ድሮኖች። ህወሓት ዛሬም እየረገፈ ነው። መንግስት የተኩስ አቁም ውሳኔውን ከሻረ በኋላ ህወሓት በኃይል የያዛቸውን ግዛቶች ለቆ እየሸሸ ነው። የመከላከያ ኃይል ከአማራ ልዩ ኃይል ሚኒሻና ፋኖ እንዲሁም ከአፋር ልዩ ኃይልና ከሌሎችም ኃይሎች ጋር በመጣመር በእግር የሚያደርገውን ውጊያ የሚያሳልጠው የኢትዮጵያ አየር ኃይል እንደሆነ ይታወቃል። በተለይም በመጀመሪያው ዘመቻ ህወሓት ሲመካበት የነበረውን የጦር መሳሪያ ወደ አመድነት የቀየረው የኢትዮጵያ አየር ኃይል ነው። ይህን በህይወት የተረፉት የህወሓት ሰዎች የመሰከሩት ነው። በተለይም ድሮኖች ከፍተኛ ጥቅም ላይ ውለዋል። እነ ጌታቸው ረዳን እንደ ፍልፈል ጥርሳቸው እስኪገረጣ በዋሻ ውስጥ እንዲኖሩ ያደረጋቸው ድሮን ነው። ኦሬክስ ብሎግ የተባለ ድህረ ገጽ ይዞት በወጣው መረጃ መሰረት ሞሃጀር 6 የተባሉ የኢራን ድሮኖች ህወሓትን ለመግረፍ ኢትዮጵያ ውስጥ ከትመዋል ይለናል። ድህረ ገጹ ከሳተላይት አገኘሁት ባለው መረጃ መሰረት ድሮኖቹ ከአብይ ጀርባ ታይተዋል። ድህረ ገጹ ከዚህ ምስል በመነሳት አግኝቸዋለሁ ያለውን መረጃ በማደራጀት በርካታ ጉዳዮችን አነስቷል። ዓለም እጅግ ከመራቀቋ የተነሳ ጦርነቱ ሁሉ በቴክኖሎጂ ከሆነ ሰነባብቷል፣ ያውም ምንም አይነት ሰው በአካል የማይሳተፍበት። ህወሓት አሁን በተሰጠው እድል አፈር ልሶ መልሶ በራሱ ላይ እሳት ቆስቁሷል። ሁለተኛው ዙር ዘመቻም ተጀምሯል። በሁለተኛው ዙር የፍጻሜ ፍልሚያ ላይ ህወሓት እጅግ የሚፈራው አንድ ነገር ተሰልፏል። ይህን ነገር አይወደውም፤ ሰማዩን እሳት ምድሩን እሾህ የሚያደርግበት መውጫ መግቢያ የሚያሳጣው ወኔውን የሚሰልበው ፈሪ ድንጉጥ የሚያደርገው ክንፉ የረዘመ አሞራ ባየ ቁጥር የሚያስበረግገው ስለሆነ ይፈራዋል። በተንቤን በግራ ካሶና በትግራይ ተራሮች ውስጥ እያሳደደ ፍዳውን እንደ ዳቦ ስላስገመጠው አጥብቆ ይፈራዋል። ወደ ኋላ የለም ወደ ኋላ፣ አንዴ ስበሽ ካስገባሽኝ ኋላ እንዲል ዘፈኑ። እንግዲህ ወደ ኋላ የለም። ህወሓት ሰላም የሚባል ነገር ፈጽሞ የማይጥመው አምስተኛ ህዋሱ ከዳቢሎስ የተቀመመ የታሪክ ሽንፍላ ታጥቦ የማይጠራ መሆኑን ዳግም አስመስክሯል። ከመንትያው ኦነግ ሸኔ ጋርም የትዳር ውል ማሰራቸውን ይፋ አድርገዋል። ጠላታችን ናት ያሏትን እናት ሀገራቸውን በጋራ ለመውጋት ስምምነት ላይ መሆናቸውንም አስታውቀዋል። ምንም ይሁን ኢትዮጵያውያን በቀኛቸው አምላካቸውን በግራቸው ሰይፋቸውን ይዘው ስለ ህልውናቸው ይፋለሟቸዋል። እየሆነ ያለውም ይህ ነው። አሁን ለህወሓት የተባሉት ድሮኖች ሸኔንም ሰላም እንደሚሉት ይጠበቃል። እንደ ድህረ ገጹ ዘገባ ከሆነ ሞሃጀር 6 የተባሉት የኢራን ድሮኖች ህወሓትን ለማሳደድ ዝግጅታቸውን ቋጭተዋል። ኢትዮጵያ ከአሜሪካ ጋር ለመግባባት ውስጥ ከገባች በኋላ በአሜሪካ የተሰቃዩና ሴራዋን የሚረዱ ሀገራት ከኢትዮጵያ ጎን ለመቆም ድጋፍ ሲያደርጉ ተስተውለዋል። በተለይ ኢራን ከቅርብ ጊዜ ወዲህ ከኢትዮጵያ ጋር ያላትን ግንኙነት እያጠናከረች ትገኛለች። ድሮን ለኢትዮጵያ ከማቅረብ በተጨማሪ ሌሎች ከባድ መሳሪያዎችን በብድር አሊያም በማዕድን ቅያሪ ለማድረግ ስትንቀሳቀስ እንደነበር መረጃዎች ያመለክታሉ። በተለይ የባሊስቲክ ሚሳይሎችን በዩራኒየም ለመለወጥ ፍላጎት እንዳላት ይነገራል። በተለይ ኢራን ለምታበለጽገው የኒውክለር ግብዓት እንዲሆናት ከኢትዮጵያ ዩራኒየም የተባለውን ማዕድን እንደምትፈልግ ይነገራል። ኢትዮጵያ በቅርቡ በምስራቅ ኦሮሚያና የሶማሌ ክልል ዞኖች በርካታ የዩራኒየም ክምችት ማግኘቷ ይታወሳል። በፈረንጆች ነሐሴ ጀምሮ ለጥቃት ዝግጁ መሆናቸው የተነገረላቸው እኚህ የኢራን ድሮኖች በሳተላይት ምስል የታዩ ሲሆን እነ ጌታቸው ረዳ ከወዲሁ አለቅን ተወረርን ማለት ጀምረዋል። ኢራን የኒውክለር ቦምብ ከታጠቁት ጥቂት የዓለም ሀገራት ውስጥ አንዷ ስትሆን ለአሜሪካ አስቸጋሪ ከሆኑ ሀገራት መካከልም አንዷ ናት። አሜሪካ በተደጋጋሚ ኢራንን ለማጥፋት ብትሞክርም አልተሳካላትም። አንድ ታዋቂ የህንድ ጀነራል ከአሜሪካ ጋር ከመጣላት በፊት ኒውክለር ልትታጠቅ ይገባል ይላል። ኢራን ግን ከአሜሪካ ጋር ግጭት ውስጥ ከገባች በኋላ ኒውክለር መታጠቅ የቻለች ሀገር ናት። ኢራናውያን በዓለም ላይ ካሉ ጀግና ህዝቦች ውስጥ ይመደባሉ። ክብራቸውን ባለማስደፈርም ይታወቃሉ። አሁን የጠላቴ ጠላት ወዳጄ ነው በሚለው ይመስላል ኢራን ከኢትዮጵያ ጋር ያላትን ግንኙነት እያጠናከረች ትገኛለች። ባለፈው ግንቦት የኢራኑ ፕሬዝዳንት ወደ ኢትዮጵያ አቻቸው ደብዳቤ መላካቸው ይታወቃል። ኦሬክስ የተሰኘው ድህረ ገጽ ኢትዮጵያ የጦር ድሮኖችን ከእስራኤል፣ ከቻይናና ከህንድ እንዲሁም ከቱርክ የማግኘት ሰፊ እድል አላት ይላል። የአሁኖቹ ድሮኖች የሳተላይት ምስሎችን በማሳየት የኢራን ሞሃጀር 6
ድሮኖች መሆናቸውን ይጠቅሳል። ድሮኖቹ ኢትዮጵያ ውስጥ ያረፉት በብዛት ከመገዛታቸው በፊት ለሙከራ የሚሆኑ ጥቂቶች ብቻ ሊሆኑ እንደሚችሉም ጠቅሷል። ድህረ ገጹ ሃሪየር ሃውክ ሰከንድ ኤር ስናይፐር ወይም ያኦይንግ ሰከንድ እና ዊንግ ሉንግ ሰከንድ የተባሉት የቻይና ድሮኖች አስቀድመው በዩናይትድ አረብ ኤሚሬት አማካኝነት ኤርትራ ላይ ማረፋቸውንም ያነሳል። ኦሬክስ ከሳተላይት ያገኘውን ምስል ዋቢ በማድረግ ከነ ዶክተር አብይ ጀርባና ከድሮኗ ጎን የቆመው የኢራን ወታደራዊ መኪና ነው ይላል። ለዚህ ሐሳቡ ማሳያዎችን የዘረዘረ ሲሆን መኪናው ሁለት የራሳቸው መቆጣጠሪያ ያላቸው በሮች ያሉት ሲሆን ነጩ አንቴናው አጠቃላይ የኢራን ወታደራዊ መኪና መሆኑን ያረጋግጣል። ይህም የድሮኑ መቆጣጠሪያ ጣቢያ የያዘ ነው ይላል። ከዚህ በተጨማሪም ድህረ ገጹ ሲስተሙ ዊንዶውስ 7 የሚጠቀም መሆኑ ሌላኛው ድሮኖች የኢራን ስለመሆናቸው ማረጋገጫ መሆኑን ያስረዳል። ኢራን የድሮን ቴክኖሎጂዎችን ከቻይና እንደምትቀዳ መረጃዎች ያሳያሉ። ሞሃጀር 6 የተባሉት የኢራን ድሮኖች ዲዛይን የተደረጉት በ2017 ዓመተ ምህረት ነው። በቀጣይ ዓመት ማለትም ከ2018 ጀምሮ በብዛት መመረት የጀመሩ ሲሆን የኢራን ሪቮሉሽነሪ ጋርድ ለመጀመሪያ ጊዜ ጥቅም ላይ አውሏቸዋል። ድሮኖቹን የኢራን ፖፑላር ሞቢላይዜሽን ፎርስ ወይም PMF ተጠቅሟቸዋል ሲል ኦሬክስ በድረገጹ አስነብቧል። ድሮኖቹ በ200 ኪሎ ሜትር ዙሪያ ተንቀሳቅሰው ጠላትን መምታት የሚችሉ ሲሆን እስከ 40 ኪሎ ግራም የሚደርስ ፈንጂ ወይም ቁስ መሸከም ይችላሉ። ለ12 ሰዓታት ያለማቋረጥ መብረር የሚችሉት የኢራን ድሮኖች እስከ 5500 ሜትር ከፍታ መብረር እንደሚችሉ ከድህረ ገጹ ያገኘነው መረጃ ያመላክታል። ከሌሎች የድሮን አይነቶች ጋር ሲነጻጸሩ ዋጋቸው አነስ ያለ በመሆኑ ኢትዮጵያ ህወሓትን ለማጥፋት በምታደርገው ትግል በብዛት ልትጠቀምባቸው ትችላለች ሲል ድህረ ገጹ ያብራራል። እነዚህ የኢራን ሞሃጀር 6 የተሰኙት የኢራን ድሮኖች ከቱርኩ ባይራክታር ቲቢ2 ጋር ተመሳሳይነት እንዳላቸው ይጠቅሳል። እነዚህ ድሮኖች በዓለም ላይ እጅግ ተፈላጊ ከሆኑት ድሮኖች መካከል በቅርቡ ይመደባሉ ተብሎ ይጠበቃል። አንድን ድሮን ተፈላጊ ሊያደርገው የሚችለው በጣም ቀላል፣ ቴክኖሎጂያቸው የረቀቀ ነገር ግን ውስብስብ ያልሆነ፣ ባለሙያዎች በቀላሉ ሊያንቀሳቅሷቸውና በውጤታማነት ሊጠቀሟቸው የሚችሉ ከሆኑ በአንድ ጊዜ ስለላ፣ መረጃ ማቀበልና አነፍንፎ ጠላት ያለበትን ቦታ በመለየት የተራቀቁ ከሆኑና የጠላትን ኢላማ እንዳገኙ ካወደሙ በኋላ መረጃውን በምስል ማስቀረት ከቻሉ እንዲሁም የረጅም ሰዓታት አየር ላይ ቆይታ ካላቸው ፈላጊያቸው ይበዛል። እስካሁን የቱርክ ድሮኖች ከ24 ሰዓት እስከ 48 ሰዓት ከፍተኛ የሆነ ከፍታ ላይ ሆነው የመቆየት ብቃት እንዳላቸው ይነገራል። እንዲሁም ከድሮኖቹ ኢላማ የሚደበቅ አንድም ጦርና መሳሪያ ከሌለ በተለይም ታንኮች፣ ወታደራዊ ተሽከርካሪዎች፣ የሚሳኤል ማስወንጨፊያዎችና ጦር ሰፈሮች ድሮኖች እይታቸው ውስጥ ማስገባት ከቻሉና የጥቃት ሜኑ ውስጥ የሚያስቀምጡ ከሆነ ዋጋቸው ይወደዳል። የኢራን ሞሃጀር ድሮኖች ኢላማን በመምታት ምርጥ ከሚባሉት ዝርዝር ውስጥ ይመደባሉ። መንግስት የተኩስ አቁሙ ውሳኔውን መሻሩን ከማሳወቁ ውጭ እየወሰደው ስላለው እርምጃ ያሳወቀው ነገር የለም። ይሁን እንጂ በህወሓት ካምፖችና የጦር መጋዘኖች ላይ አየር ኃይል ጥቃት እየሰነዘረ እንደሚገኝ ይነገራል። በተለይ በአፋር ግንባር በኩል አየር ኃይል በወሰደው እርምጃ ህወሓት ይህ ነው የማይባል ክስረት አጋጥሞታል። አሁን ላይ ከህወሓት ጋር በተለያዩ ግንባሮች ጦርነት እየተደረገ የሚገኝ ሲሆን በሁሉም ግንባር በሚባል ደረጃ ከባድ ሽንፈት ደርሶበታል። ህወሓት የበለጠ ትኩረት ለመሳብ በመፈለግ ከሌላኛው ኢትዮጵያ ጠል አሸባሪ ቡድን ጋር ጥምረት ለመፍጠር ማሰቡን አስታውቋል። ድሮን ለመጀመሪያ ጊዜ በጦርነት የተሳተፈው በመጀመሪያው የዓለም ጦርነት እንግሊዝ በተባለች የወቅቱ ኃያል ሀገር ነበር። ወቅቱ የመጀመሪያው የዓለም ጦርነት ሲደረግ የነበረበት 1917 ዓመተ ምህረት ሲሆን ከአንድ ዓመት በኋላ ይህን ቴክኖሎጂ የእንግሊዝ ክርስትና ልጅ የሆነችው አሜሪካ ወስዳ አዘምና ተጠቅማበታለች። በ1935 የተዋጣላት ድሮን የሰራችው እንግሊዝ ኩዊን ቢ ወይም ንግስቷ ንብ ስትል ስም ሰጥታ ነበር። እስከዚህ ሰዓት ድረስ ድሮኖች ስራቸው ቅኝት ማድረግ ብቻ ነበር። ድሮን የተባለው ቴክኖሎጂ ወደፊት ዓለም የሚሻማው የጦር መሳሪያ መሆኑን ያስመሰከረችው አሜሪካ ስትሆን በቪየትናም ጦርነት ላይ ማንም ጉዳይ የማይላቸው የነበሩት ከአንድ ጥንብ አሞራ አይሻሉም ሲባሉ የነበሩት ከሰማይ ሚሳኤል የተባለ የእሳት አረር ማውረድ ጀመሩ። ለቪየትናም ተዋጊዎች ይህ እጅግ አስደንጋጭ ነበር። ከዚያች ጊዜ በኋላ አሞራው ሁሉ እንደ ቅጠል ይረግፍ ጀመር ብለዋል ታሪክ ጸሐፊዎቹ። አሞራና ድሮን ተደባለቀ። ድሮኖች ሰው ሰራሽ መብረቅ ማዝነብ የጀመሩት ከዚያን ጊዜ ጀምሮ ነበር። ዛሬ ህወሓት እየተጓዘ ያለው በጥንቱ መንገድ ነው። በህዝብ ማዕበል ጦርነት ማድረግ፣ ሰርጎ በመግባት ህዝብን ማፈናቀል፣ እብድ ሆኖ መሰለል ወዘተ። አሁን ዓለም ዘምኖ ጦርነቱም ስለላውም በሰው አልባ ድሮን መሆኑን የሰማ አይመስልም። ደንቆሮ የሰማ ዕለት ያብዳል ነውና ነገሩ።
አሁን ግን በዚህ አካሄዱ የትግራይን ህዝብ ዋጋ ያስከፈለው ይገኛል። ለሀገራችን ኡነተኛ ወዳጅ ያብዛላት። ድል ከድል ወጣ ለማታውቀው ውድዋ ሀገራችን ኢትዮጵያ ይሁን። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።